ስለ ዘሪቱ ከበደ ያልሰማናቸው አምስት ሚስጥሮች። ከጥዑም ሙዚቃዎች ጋር ተያይዞ በሀገራችን ከሚነሱ ጥቂት ስሞች መካከል ይሄ ስም አንዱ ነው። ከ1990ዎቹ ወዲህ ካሉ የሙዚቃ ሰዎች መሃል ጥቂቶቹን ጥሩ ብንባል የእንስቷ ስም አይቀሪ ነውና የቻልናቸውን በርዕስ ያልቻልናቸውን በዜማ እያንጎራጎርን እናነሳለን እናውሳለን። አርቲስትና ድምፃዊት ዘሪቱ ከበደ። ብዙዎች ገበናና ሚስጥራቸው አደባባይ ሲያወጡ እንደነ ዘሪቱ ያሉ ጥቂቶች ደግሞ እንኳን የማይነገረውን የሚነገረውንም ጉዳይ ሸሽጋ ምትኖር ሴት ነችና ብዙዎችውን ይህቺ ሴት ማናት ይላሉ። ታዲያ በዚህ ቪዲዮ ምርጥ አምስት ስለዝነኛ ያገኘናቸውን ሚስጥሮች የምናስመለከታችሁ ሲሆን ራሳችሁን ለግርምት በማዘጋጀት ይህንን ቪዲዮ ላይክ በማድረግ መጀመር ብቻ ነው። ሁልጊዜም እንደምንላችሁ ካላችሁ በርካታ አማራጭ ማለት ቻናላችንን መርጣችሁ እዚህ በመገኘታችሁ ከልብ እያመሰግናለሁ። ቪዲዮውን እስከ መጨረሻው ድረስ በመመልከት መረጃው ጠቃሚ ነው ካላችሁ ላይክ እና ሼር በማድረግ ከኛ ጋር እንድትቆዩ እንጋብዛችኋለን። ይህ ሀበሻ ምርጥ አምስት ነው። አምስተኛ፣ አነጋጋሪው የትዳር ህይወት። ይሄ ሰው ላቃቸው መንግስቱ ይባላል። ይሄ ሰው የታዋቂው እግር ኳስ ተጫዋችና አሰልጣኝ የነበሩት መንግስቱ ወርቁልኝ ሲሆን የአባቱን ዓለም ተከትሎ በእግር ኳስ ዓለም ሲሳተፍ ቆይቷል። ታዲያ ዘሪቱ ከበደና ይሄው ሰው ጋብቻን የመሰረቱት እንደ ፈረንጆቹ አቆጣጠር በ2005 ዓመተ ምህረት ሲሆን ላለፉት 14 ዓመታትን በትዳር ቆይቷል። ከጋብቻቸው በፊት መልካም የሚባሉ የፍቅር ጊዜያትን አሳልፈው ወደው እና ፈቅደው ጋብቻን የጀመሩ ሲሆን በይፋ ትዳር ከመሰረቱ በኋላ ደግሞ 3 ልጆችን አፍርተዋል። የመጀመሪያ ልጃቸውን ክርስቲያንን እንደ አውሮፓውያኑ የዘመን ቀመር የካቲት 2007፣ ሁለተኛ ልጃቸውን መንግስቱን ደግሞ ነሐሴ 2009፣ እንዲሁም ሶስተኛና የመጨረሻ ልጃቸውን ጸሎትን ደግሞ መስከረም 2012 ላይ አፍርተዋል። ይህም የመጨረሻ ልጇን ዘሪቱ የወለደችው የመጀመሪያ ፊልሟን ቀሚስ የለበስኩኝለትን እየሰራች በነበረበት ወቅት ነው። ነገር ግን ድምፃዊቷ በየትኛውም ሁኔታ ስለ ባለቤቷ ምንም ነገር መናገርን አትፈልግም። ባለቤቷ የታዋቂው የእግር ኳስ ኮከብ መንግስቱ ወርቁ ልጅ መሆኑና እሱም በእግር ኳስ ተጫዋችነት ዘመኑ የአዳማ ከነማ ተጫዋች ከመሆኑ ውጪ ስለዚህ ሰው ምንም የሚታወቅ ነገር የለም። አራተኛ፣ አዲሱ መዝሙሯና አነጋጋሪው ክስተት። ድምፃዊት ዘሪቱ ከበደ ኢየሱስ ያድናል የሚል የመዝሙር ክሊፕ በለቀቀች በሰዓታት ጊዜ ውስጥ ከፍተኛው ዝግብ የተፈጠረ ሲሆን ጉዳዩ ስር ሰዶ ወደ ከፍተኛ ለመግባባት ውስጥ ገብቷል። ታዲያ ቅሬታውን ካሰሙ ሰዎች መሃል አንዷ ዶክተር ቤቴል ደረጄ ነበረች። የጥቁር አንበሳ ስፔሻሊስት የሆነችው ዶክተሯ እኔ የኦርቶዶክስ እምነት ተከታይ ሆኜ ሳለሁ በፕሮቴስታንት መዝሙር ላይ ያለ ፍቃዴ ተቀርጬ ገብቻለሁ በማለት አቤቱታዋን ያሰማች ሲሆን፣ ድምፃዊት ዘሪቱ ከበደ ደግሞ በተነሳባት የመዝሙር ክሊፕ ቅሬታ አስመልክቶ ከታዲያስ አዲስ ጋር ባደረገችው ቆይታ ስለ ጉዳዩ ማብራሪያ እንዲህ በማለት ሰጥታለች። ካሜራ አስቀምጠን ስንሰራ የሚያውቁ መስሎኝ ነበር። ከዚህ በፊትም የሙዚቃ ክሊፕ በመሰራው እንዲህ ባለ መልኩ ነው። ምንም አይነት ቅሬታ ደርሶኝ ግን አያውቅም። አሁንም እንደዛ ይሆናል ብዬ ነበር የገመትኩት። ቅሬታቸውን ያሰሙ ሰዎችን ከቪዲዮ አውጥቼ ይቅርታ ጠይቄ አስተካክላለሁ በማለት ምላሽ ሰጥታለች። ጉዳዩ እስካሁን ድረስ እልባት ባለማግኘቱ አነጋጋሪ መሆኑን ቀጥሏል። ሶስተኛ፣ ዘሪቱና ፊልሞች። የራሷ ድርሰት በሆነው ቀሚስ የለበስኩኝለት በተሰኘው ፊልም ላይ ከታየች ጊዜ ወዲህ ብዙዎች ለካ ዘሪቱ እንዲያለ ሙያ ባለቤትም ጭምር ነች ሲሉ አድናቆታቸውን ሰውተውላታል። የቅድስት ይልማ ስራ በሆኑት መባና ታዛ ላይ በትወና ተሳትፋ ደግሞ ብዙዎችን አፍ አስከፍታለች። ከዚያም በቅርብ በወጣው ወጣት በ97 ፊልም ላይ ከበሬታን አትርፋለች። አሁን ደግሞ በቅርቡ የሚወጣው ስዊትነስ ኢን ዘ ቤሊ የሚል የዘረሰናይ ብርሃኒ ማህሪ ፊልም አለ የምትለው አርቲስት ዘሪቱ በዛም ላይ በትወና መሳተፏን ገልጻለች። የምትመስለኝን ልትወክል ይገባታል ብዬ የማምነውን ብትታይ ይገባታል ብዬ የማምነውን ገጸ ባህሪ ወይም ላውቃት መስያት ወይም ሆኛት እርሷንና አካባቢዋን ልወቅ ብዬ መረጥኳትን ገጸ ባህሪ ወይንም ደግሞ ሊተላለፍ ይገባዋል የምለውን መልእክት ካልሆነ በስተቀር ምንም አይነት ፊልም አልሰራም የምትለው አርቲስቷ እስካሁን የሰራቻቸውን ፊልሞች በእንደዚህ አይነት ምዘና ውስጥ ያለፉ መሆናቸውን ተናግራለች። ከዚህ በኋላም ልክ እንደ ቀሚስ የለበስኩኝ ዕለት ሁሉ የራሷ ድርሰት በሆነ ፊልምም እንደምትመለስ ገልጻለች። ሁለተኛ፣ ኤልያስ መልካና ድምፃዊቷ። መጀመሪያዎቹ ስቱዲዮ ውስጥ የነበርኩባቸው ጊዜያት ለኔ በጣም ቀላል ነበሩ የምትለው ሙዚቀኛዋ
ጠንከር ያለ የአማርኛ ግጥም መልክ የላቸውም እና ይሆኑም የሚሉ በበረቱ ጊዜ አንድ ሰው ከማንም በላይ ለስኬቷና ለውቅናዋ ይታትር ነበር። ያ ሰው ደግሞ ኤልያስ መልክ ይሰኛል። ዘሪቱ ከበደም ጊዜውን ስታስታውስ ኤልያስ በተለየ መልኩ ያበረታታኝ ነበር ትላለች። ሁለቱም የወንጌል አማኞች ተከታይ ስለነበሩ ነው ወይስ ሌላ ብትሉ ጉዳዩ ወዲህ ነው። እንግዲያው ኤልያስን አለን እንጂ ራሱ ኤልያስን ጨምሮ በህይወት የሌለው ሙዚቀኛ ዩብና ሌሎችም አሁን ስማቸውን ያላነሳናቸው በነዘሪቱ ክበብ ውስጥ ያሉ የሙዚቃ ባለሙያዎች አይነተኛ ቁርኝት ነበራቸው። የነዚህ ሙዚቀኞች ጉዳይም በወንጌላውያን አማኞች ዘንድ የጦፈ ክርክርን ፈጥሮ ነበር። ሙዚቃና ሙዚቀኝነትን ዓለማዊነትንና መንፈሳዊነትን በተመለከተ ብዙዎች እነዚህን ድምጻውያንና የሙዚቃ ሰዎችን ስም ሳይያነሱ ክርክራቸውን አይቋጩም ነበር። በኋላም ዮናስ ጎርፌ የተሰኘ ጻፊ ቤት ያጣው ቤተኛ የተሰኘ መጽሐፍ አሳትሞ ሲያስነብብ ጉዳዩ መልክ መያዝ ጀመረ። በመጽሐፉ ውስጥ ደራሲው ከወንጌላውያን አማኞች የተገኛችሁ ሙዚቀኞች በመንፈሳዊ ዓለም ውስጥ ያላችሁን ስፍራ እዚህ ጋር ነው በማለት ደጋግሞ ሲሞግት አስተውለናል። ታዲያ እነዚህ ሰዎችን ዘሪቱን ጨምሮ ስለዚህ ጉዳይ ሲጠየቁ ደጋግሞ የሚሰጡት መልስ አንድ ነው። አንድ ሰው መንፈሳዊ ነኝ ካለ በማንኛውም ጊዜ በዚያ ማንነት ውስጥ ነው ሊሆን የሚገባው። ያ መንፈሳዊ ማንነት ደግሞ የሆነ ሃይማኖታዊ መልክ የለውም። መልካምነት፣ ፍቅር፣ ርህራሄ፣ ሰላም፣ በጎ የሆነ ነገር ሁሉ መንፈሳዊ ነው ብሎ መደምደምም አይደለም። ምክንያቱም ማስመሰልም አለ። ነገር ግን ስራችን መንፈሳዊ ካልሆነ ወይ ከመንፈሳዊነት የሚያጎልን ከሆነ ከመንፈሳዊነት የሚያጋጨን ከሆነ ባናደርገው ነው ምን መርጠው ይላሉ። ታዲያ እነዚህ ሰዎች ህብረት ሌላ ራሱን የቻለ ሃይማኖት ወይስ ሌላ? መልሱን ለእናንተ ተው ነው። አንደኛ ትውልድና እድገቷ። ድምጻዊት ዘሪቱ ከበደ የተወለደችው እንደ አውሮፓውያኑ የዘመን ቀመር የካቲት 19 ቀን 1984 ሲሆን ውልደቷም በመዲናይቱ አዲስ አበባ ነበር። ወላጅ አባቷ አቶ ከበደ ወልደ ጊዮርጊስ አርክቴክት እንደነበር ግለ ታሪኩ ያሳያል። እናቷ ወይዘሮ እንግዳ ምትኩ ደግሞ የቤት እመቤት ነበሩ። ከባለቤታቸውም በ13 ዓመት ያንሱ ነበር። ዘሪቱ ከበደ ያደገችው በሰሜናዊው የአዲስ አበባ ክፍል በሆነው ጉለሌ በተሰኘው ስፍራ ሲሆን እጅግ ጥብቅ በሆነ የቤተሰብ ቁጥጥር ውስጥ ከማደጉ የተነሳ ብዙውን ጊዜ ከቤት ወጥታ ከጎረቤት እኩዮቿ ጋር እንድትጫወት አይፈቀድላትም ነበር። አብዛኛውን የልጅነት ጊዜዋን የሚያሳለፈችው በግቢዋ ውስጥ ከወንድሟ ጋር በመጫወት ነበር። መጽሐፍትን ማንበብ፣ የኢትዮጵያን ታሪክ መስማት፣ ኳስ ማየትና መሰል ድርጊቶች በዘሪቱ የልጅነት ዘመናት ውስጥ የሚደጋገሙ ክስተቶች ነበሩ። ታዲያ በቤታቸው ውስጥ ይከፈቱ የነበሩ ሙዚቃዎች ዘሪቱን ዛሬ ወዳለችበት ዓለም እንደጠሯትም ትናገራለች። አባቷ የውጭ ሙዚቃዎችን ጨምሮ የሚያዳምጥ የሙዚቃ ወዳጅ፣ እናቷም ቢሆኑ ለሙዚቃ ስስ ጆሮ ያላቸው እመቤት ነበሩና የነዘሪቱ የልጅነት ጊዜ በሙዚቃ የተቃኘ ሆነ። እንዲህ ባለው የሙዚቃ ወዳጅ ቤተሰብ ውስጥ ያደገችው ዘሪቱ ከበደ የሙዚቃ ሰው ለመሆኗ የመጀመሪያ ምክንያቷ ቤተሰቦቿ እንደሆኑ ትናገራለች። ዘሪቱ ለመጀመሪያ ጊዜ መድረክ ላይ ወጥታ ያቀነቀነችው የአምስተኛ ክፍል ተማሪ ሳለች ነበር። እስከ ፍጻሜው ድረስ አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎችን እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኝ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርዕስት ካለ በኮመንት መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። Get my